ተናስተልና አድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ማክሰኞ ጥቅምት 17 2013 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የአማራ ብሔራዊ ንቅናቄ አብን ነገ በአማራ ክልል ከተሞች የጠራው የተቃውሞ ሰልፍ መሰረዙን በፌስቡክ ገጹ አስተውቋል። የንቅናቄው ከፍተኛ አመራሮች ዛሬ ርፋዱ ላይ አዲስ አበባ በሚገኘው ጽፈት ቤታቸው ስብሰባ ላይ እንዳሉ የአዲስ አበባ ፖሊስ ድንገተኛ ከበባ በመፈጸም መግባትና መውጣት እንደከለከላቸው ገልጧል። አብን እናም የነገውን ሰልፍ ማስተባበር አንችልም ያለው ንቅናቄው በቀጣይ ምን የትግል አካሄድ እንደምንከተል ወደፊት ይፋ አደርጋለሁ ብሏል። አብን ሰልፉን የጠራው በተለያዩ ክልሎች በአማራ ብሔር ተወላጆች ላይ በተደጋጋሚ የሚደርሰውን ማንነት ላይ ያነጣጠረ ግድያ ለማውገዝ ነበር። የአማራ ክልል መንግስት ትናንት በሰጠው መግለጫ ሰልፉ በክልሉ እንዳይካሄድ ማገዱ ይታወሳል። ሰኔ 16 2010 ዓ.ም በአዲስ አበባ መስቀል አደባባይ ለጠቅላይ ሚኒስትር አብይ በተደረገ የድጋፍ ሰልፍ ላይ ቦምብ የወረወሩ ተጠርጣሪዎች በስራት እንደተቀጡ ዋዜማ ሰምታለች። ለጠቅላይ ሚኒስትር አብይ ድጋፍ በተደረገ ሰልፍ ላይ በተወረወረ ቦምብ ሁለት ሰዎች ሞተው 150 ሰዎች ደግሞ መቁሰላቸው ይታወሳል። ተጠርጣሪ ጌቱ ግርማ፣ ብራኑ ጁፋር፣ ጥላሁን ጌታቸው፣ ባህሩ ቶላና ደሳለኝ ተስፋዬ ከሳቸው ሲታይ ከቆየ በኋላ ነው ውሳኔው የተሰጠው። አቃቢ ህግ ቦምቡ የተወረወረው ጠቅላይ ሚኒስትሩን ለመግደል መሆኑን ጠቅሶም ቢሳካ ኖሮ ሀገሪቱ ከባድ ቀውስ ውስጥ ትወድቅ ነበር በማለት የቅጣት ማቅለያ አቅርቧል። ወንጀሉን በቀጥታ ፈጽሟል የተባለው ጥላሁን ጌታቸው የእድሜ ልክ እስራት የተፈረደበት ሲሆን የቅጣት ማቅለያ ያስገቡት ተከሳሽ ጌቱ ግርማና ብርሃኑ ጁፋር 23 እና 22 ዓመት፣ ባህሩ ቶላ 17 ዓመት እንዲሁም ደሳለኝ ተስፋዬ 5 ዓመት ጽኑ እስራት ተፈርዶባቸዋል። በነጀዋር መሐመድ ክስ መዝገብ ባሉ ተከሳሾችና በኦሮሚያ ሚዲያ ኔትወርክ ንብረቶችና የባንክ ተቀማጭ ገንዘቦች ላይ የተጣለው እገዳ እንዲነሳላቸው ዛሬ ለፍርድ ቤቱ አቤቱታ እንዳቀረቡ ቢቢሲ አማርኛ ዘግቧል። አቃቢ ህግ ግን ተከሳሾች ወጫቸውን እንዲሸፍኑበት ተብሎ የቀረበው ዝርዝር የተጋነነ ነውና የታገደው የኦኤምኤን ንብረትም ሊለቀቅ አይገባውም ብሎ ተከራክሯል። ጀዋር መሐመድም ከመኖሪያ ቤታቸው በርካታ ገንዘብና ቁሳቁስ ዘርፎኛል፣ ገንዘቤና ንብረቴ ላይ የተጣለው እገዳ ይነሳልኝ ብለው ተናግረዋል ችሎቱም። በቀለ ገርባም በተመሳሳይ የንብረት እግዱ እንዲነሳላቸው አቤት ብለዋል። ችሎቱ የአቃቢ ህግን ምላሽ ለመስማት ለጥቅምት 24 ቀጥሯል። የህዳሴው ግድብ የሶስትዮሽ ድርድር ዛሬ በአፍሪካ ህብረት አደራዳሪነት ዘጌት ብሎ እንደገና እንደሚጀመር ተነግሯል። በድርድሩ ይሳተፋሉ ተብለው የተጠበቁት የሶስቱ ሀገራት የውጭ ጉዳይና የውሃ ሚኒስትሮች ናቸው። የግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ግን ቀደም ሲል በሌላ ሀገር የስብሰባ ቀጠሮ እንዳላቸውና በሶስትዮሹ ድርድር ላይ እንደማይገኙ የግብፅ ጋዜጦች ዘግበዋል። የአዲስ አበባ ከተማ አስተዳደር የትራንስፖርት ችግርን ለማቃለል የተከራያቸው 560 አውቶቡሶች የአዋጭነትና የግልጽነት ጥያቄ እየተነሳባቸው እንደሆነ ዋዜማ ሰምታለች። ሆኖም በወቅቱ ከተለያዩ አካላት ጋር በተደረገ ውይይት አውቶቡስ መከራየቱ አያዋጣም የሚል አስተያየት ስለበዛ እንዲቀር ተደርጎ ነበር። ምክትል ከንቲባ አዳነች አበቤ በቀድሞ ምክትል ከንቲባ ጊዜ አዋጪ አይደለም ተብሎ የተወሰነውን የአውቶቡስ ኪራይ ከጥቅምት 9 ጀምሮ ተግባራዊ አድርገውታል። ከግል ባለሀብቶች ለተገኙት ያገለገሉ አውቶቡሶች ኪራይ አስተዳደሩ ጨረታ ሳያወጣ ለእያንዳንዱ አውቶቡስ ወራዊ የኪራይ ሂሳብ በማውጣት ነው ውሉ ከከተማዋ የትራንስፖርት ቢሮ ጋር የተፈጸመው። አስተዳደሩ ለሁሉም አውቶቡሶች ኪራይ በወር 71 ሚሊዮን ብር ያወጣል። በደቡብ ክልል ቤንጂ ሸኮ ዞን ጎራ ፈርዳ ወረዳ ባለፈው ሳምንት በ31 ንጹሃን ዜጎች ላይ ከተፈጸመው ማንነት ላይ ካነጣጠረ ግድያ ጋር በተያያዘ 54 ተጠርጣሪዎች በቁጥጥር ስር እንደዋሉ የዞኑ አመራሮችን ጠቅሶ የጀርመን ድምጽ ዘግቧል። በቁጥጥር ስር ከዋሉት መካከል 4 የዞንና ቀበሌ አስተዳደር አመራሮች እንዲሁም 2 የፖሊስ አባላት ይገኙበታል ተብሏል። በተያያዘ ከፌደራል ክልልና ዞን የተውጣጣ 12 አባላት ያሉት ቡድን የማረጋጋት ስራ እንደጀመረ የክልሉ መንግስት ካሰራጨው
መረጃ መረዳት ተችሏል። ታጣቂዎች በወረዳው በፈጸሙት ጅምላ ግድያ አብዛኞቹ አርሶ አደሮች የሆኑ ከ5000 በላይ ነዋሪዎች ከቀያቸው ተፈናቅለዋል። የሳምንታዊው አዲስ ማለዳ ጋዜጣ ዋና አዘጋጅ ኤርሚያስ ሙሉጌታ ትናንት ረፋድ ላይ በፖሊስ ቁጥጥር ከዋለ በኋላ ማታውኑ እንደተለቀቀ ጋዜጣው በትዊተር ገጹ ባሰራጨው ዜና አስታውቋል። ጋዜጠኛውን ከቢሮው በቁጥጥር ስር ያዋሉት ሲቪል የለበሱ የአዲስ አበባ ፖሊስ አባላት ናቸው ብሏል ጋዜጣው። ዋና አዘጋጁ በፖሊስ ቁጥጥር ስር የዋለው በጋዜጣው በታተመ ጽሑፍ ስለመሆኑ ምንም አይነት ማረጋገጫ ለመቅረቡንም ጋዜጣው አክሎ ገልጧል። በቀድሞው የሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ዑመርና ሌሎች 17 ተከሳሾች ላይ ዛሬ ፍርድ ቤት የአቃቢ ሕግ ምስክሮችን ሲሰማ እንደዋለ ኢቢሲ ዘግቧል። ተከሳሾቹ ላይ የተመሰረተባቸው ክስ የብሔርና ሃይማኖት ግጭት መቀስቀስ ወንጀልና ሌሎች ተያያዥ 11 ክሶች ናቸው። አቃቢ ሕግ በተከሳሾቹ ላይ 213 ምስክሮችን ቆጥሯል። ጥቅምት 2 የተጀመረው ምስክር የማሰማት ሂደት ጥቅምት 24 ቀን ይጠናቀቃል ተብሎ እንደሚጠበቅም ዘገባው አክሎ አመልክቷል። የኤርትራ መንግስት በሀገሪቱ የተመደቡትን የኔዘርላንድ አምባሳደርን በቅርብ ቀናት ጠርቶ ኔዘርላንድ ኤርትራ ላይ ያሳየችው ስላለው ተቀባይነት የሌለው ድርጊት ቅሬታውን እንደሚገልጽ የኤርትራው ቃል አቀባይ የማነ ገብረ መስቀል በትዊተር ገጻቸው አስታውቀዋል። በቀጣይም ኤርትራ ተመጣጣኝ እርምጃዎችን ይፋ ታደርጋለች ብለዋል ቃል አቀባዩ። ኤርትራ ማስጠንቀቂያውን የሰጠችው የኔዘርላንድ ውጭ ጉዳይ መስሪያ ቤት ሰሞኑን ሄግ የሚገኘው የኤርትራ ቆንስላ ለኮሮና ወረርሽኝ መቆጣጠሪያ በሚል በኔዘርላንድ ከሚኖሩ ኤርትራውያን ስደተኞች በድብቅ ገንዘብ ይሰበስባል በሚል በቆንስላው ላይ ውንጀላና በዲፕሎማሲ ያልተገቡ እርምጃዎችን በመውሰዱ እንደሆነ ቃል አቀባዩ አክለው ገልጠዋል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ዛሬ በካይሮ ጽፈት ቤታቸው ከሱዳን ወታደራዊ ለዋላዊ ምክር ቤት ሊቀመንበር ጀነራል አብዱል ፈታህ አልቡሃራን ጋር በአካል ተገናኝተው እንደተወያዩ የግብፅ ጋዜጦች ዘግቧል። ፕሬዝዳንት አልሲሲ በውይይቱ ላይ ሀገራቸውን ከሱዳን ጋር በኤሌክትሪክ ኃይልና ባቡር ሀዲድ በአፋጣኝ ስለማስተሳሰር አስፈላጊነት ለጀነራል ቡሃራን አጽንኦት ሰጠው አንስተውላቸዋል ተብሏል። በዚህ ውይይት የግብፅ የደህንነትና የኤሌክትሪክ ኃይል ሚኒስትሮች ከሱዳን በኩል ደግሞ ውጭ ጉዳይ ሚኒስትሩ ተሳትፈዋል። ይህን ውይይት ያደረጉት በአፍሪካ ህብረት አደራዳሪነት ተቋርጦ የቆየው የህዳሴ ግድብ የሶስትዮሽ ድርድር በሚጀመርበት ዕለት ነው። አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክና ትዊተር ያገኙ አጥቷል። ከዜናዎቹ ጋር አብራችሁ ነበር ተነስተልኝ።